It's one of those things, blessing in disguise የምትለው አይነት ነገር ሁኔታ ነው። የረጅም ጊዜ ሪሌሽንሺፕ የነበረኝ ብሬክ አፕ ስናቆም በጣም ሰማው ተጎድቼ ነበር። አት ዋን ፖይንት ላይ ስራውንም አቆሜ በቃ እስኪ ራሴ ልፈልግ ብዬ ወጣሁ። መጀመሪያ ላይ ብሬክ አፕ ይመስልሃል ለካ ወደዚህ ውስጥ ሊያስገባኝ ነው። አንተ ማይንድህ አይደለህም ማለት አንተ ሐሳብ አይደለህም። ዝምታውን እኮ የሚጠላ ያለ አይመስለኝም። ኖቲስ እንኳን አድርገን እንዴት እንደምንተነፍስ እንኳን ልብ ብለነው አናቀም። ሶ ትንፋስ ካለሱ መኖር አንችልም። ብዙ አቴንሽን የማንሰጠው ነው። ዩ ኖ ምንድነው ሁሉ ጊዜ ማይንድህን ትሬን ማድረግ አለብህ። ሁሉ ነገር ፕራክቲስ ኤፈርት ያስፈልጋል። ሪሊ የህይወት ሚስጥር ሲምፕል ነው ቢገባ። ሁሉ ህይወት ከባድ አድርገን ነው የምናየው። ህይወትን ሲምፕሊፋይ አድርገን ነው። ለዚህ ነው ብዙ ሰው ሲሪየስ ነው ህይወቱ ላይ በጣም ቱ ሲሪየስ።